ይህ ገድላትና ድርሳናት በእግዚአብሔር ቃል ሲመዘኑ የተሰኘው ፕሮግራም ነው። ይህን ፕሮግራም ዘወትር ማክሰኞ በተመሳሳይ ሰዓት ይዘንላችሁ እንቀርባለን። ሁሉን መርምሩ መልካሙንም ያዙ ተብሎ በመጽሐፍ ቅዱስ ላይ እንደተጻፈ በዚህ ፕሮግራም ድርሳናትንና ገድላትን በእግዚአብሔር ቃል እንመረምራለን እንፈትሻለን ወነቱንም ለመያዝ ውሳኔውን ለእናንተ ለተመልካቾቻችን እንተዋለን። ሰላም ጠና አስጥልን ወገኖቻችን እግዚአብሔር ጸጋና ምህረት ከእናንተ ጋር ይሁን ይያልን። ዛሬ ደግሞ ገድል ተክለ ሃይማኖት ክፍል 6ን ይዘንላችሁ ቀርበናል። አብራችሁን እንድትቆዩ በትህትና እንጠይቃለን። እሺ ቢን እንግዲህ ያለፈው ካቆምንበት እንቀጥላለን። ዛሬ 6ኛ ክፍል ነው የምንሰራው። መጀመሪያ የምናየው እንግዲህ ምዕራፍ 54 ላይ የሚናገረውን እንመለከታለን። ገጽ 187 ማለት ነው። እንደዚህ ይላል፣ ጌታም እነሆ በስራ ሁሉ እኔን ተከተል፣ ወዳጄ ሆይ አሁንም በመንግስተ ሰማያት መንገስህ ከኔ ጋር እንድትስተካከል በሞቴም ልትመስለኝ ይገባሃል። በጴንጤላዊው በጲላጦስ ዘመን እኔ ሰማዕት ሆኛለሁ፣ እነሆ በክብር ግን ለብቻ አይደለም። በዚች ገዳም በተቅማጥ በሽታ የሚሞቱትን ልጆችህንም ቁጥራቸውንም ከሰማዕታት ጋር አደርጋለሁ፣ በመንግስተ ሰማያትም ላንተ ሰጣቸዋለሁ። እንደው ደግሜ ላንብበው እስቲ ይሄንን ቦታ፣ በጣም የሚገርም ነው። ጌታም እነሆ በስራ ሁሉ እኔን ተከተል፣ ወዳጄ ሆይ አሁንም በመንግስተ ሰማያት መንገስህ ከኔ ጋር እንድትስተካከል በሞቴም ልትመስለኝ ይገባሃል። በጴንጤናዊው በጲላጦስ ዘመን እኔ ሰማዕት ሆኛለሁ፣ እነሆ በክብር ግን ለብቻ አይደለም። በዚች ገዳም በተቅማጥ በሽታ የሚሞቱትን ልጆችህንም ቁጥራቸውንም ከሰማዕታት ጋር አደርጋለሁ፣ በመንግስተ ሰማያትም ላንተ ሰጣቸዋለሁ። ይገርም በጣም ይሄ ትዙዬ እንግዲህ የገድሉ በጣም አስነዋሪ ክፍል ነው ይሄ ቦታ። እና ሰዎች ይህንን በትክክል ማወቅ አለባቸው። እና አንዳንዴ ይህን ታሪክ የሚያውቁ ሰዎች እንዲያውም እንዴት ይህንን ክፍል አልሰራችሁትም ብለው ጠይቀውኝ ነበር ደውለው። እና ግን 6ኛው ፓርታውን የምንሰራው እሱን ነው ብዬ ነግሬያቸዋለሁ። እና ዛሬ የምንሰራው እንግዲህ 6ኛው ክፍል ሆኖ የመጨረሻው ቢሆን ጥሩ ነው። ምክንያቱም ብዙ አስነዋሪ ነገር አለ። በተለይ ደግሞ ከሞቱ በኋላ ታሪካቸው የሚለው በግዕዝ ነው። ወደ አማርኛ ለመተርጎም ስላልቻልኩ በቃ ዛሬ የመጨረሻ አርገን አጠር አርገን ለተመልካቾቻችን እናቅርበው። እና ይሄ ክፍል አሁን በጣም አስቀያሚው የሆነው የገድሉ ፓርት ነው። እንዲያውም አንድ ወዳጃችን ታቂዋለሽ አንቺም፣ እና ነጮችን ላስጎበኝ ሄድኩ እዛ ገዳም አለ። እና ወደ ጸበሉ ቦታ ያለው እኔ እንኳን አላቀውም፣ እሱን የነገረኝ ወደ ጸበሉ ስፍራ በጣም የተጸዳዱ ሰዎች እንትኑ ሰገራው ሽታው በቃ እንትን አይልም አለ። እና ለካ ገድሉ እንዲህ ስለሚል ነው ብሎ ያጫወተኝ ነገር አለ። እና በጣም የሚገርምሽ ነገር ነው ምድራችን እንዴት በክፉ እንደተያዘ የሚለው እኮ ይገርምሻል። በስራ ሁሉ ጌታም አለው ይላል፣ በስራ እኔን እንድትስተካከል፣ በቃ ከኔ ጋር የሰራኸው ስራ እንዲስተካከል እኩል እንድንሆን፣ ወዳጄ ሆይ አሁንም በመንግስተ ሰማያት መንገስ ከኔ ጋር እንድትስተካከል፣ በሞቴም ልትመስለኝ ይገባሃል። ሊሞት ሲል ነው እንግዲህ ጌታ መጥቶ እንደዚህ ያሉ እና በጴንጤና በጵላጤዎስ ዘመን እኔ ሰማዕት ሆኛለሁ፣ እነሆ በክብር ግን ለብቻ አይደለህም፣ በዚች ገዳም በተቅማጥ በሽታ የሚሞቱት ልጆችህን ቁጥራቸውን ከሰማዕት ጋር አደርጋለሁ። ተቅማጥ እንግዲህ በሽታ ነው። በሽታን ደግሞ ስታዩ በመጽሐፍ ቅዱስ የእርግማን ውጤት እንደሆነ ነው የሚናገሩ። ምን ከቅድስና ጋር ልናያይዘው አንችልም። አንድ ሰው እጁን ካልታጠበ ንጽህና ከሌለው ሊታመም ይችላል ሆዱን። እና ምንም አይነት ማስረጃ የለንም እንደዚህ አይነት በሽታ ለቅድስና እንትን እንደሚሆነው።
መጽሐፍ ቅዱስ ላይ ጳውሎስ አንድ ጊዜ ታስተውሽ ከሆነ የሆነች ደሴት ላይ ለአገልግሎት እንትን ባለሰዓት የደሴቱ አለቃ ፑፑሊስ የተባለ በእንግድነት እነ ጳውሎስን አሳርፏቸው ነበር ይላል ሐዋርያት ሥራ ምዕራፍ 28 ላይ። እና በዛን ጊዜ ይሄ ፑፑሊስ የተባለው ቤት ሲያርፍ አባትየው በተቅማጥ በንዳድ ታሞ ነበር ይላል። ጳውሎስም ገብቶ እጁን ጭኖ ጸለየላቸው ተፈወሱ ይላል። እኚህ ሰውዬ በጣም በሽተኛ ስለነበሩ ሲፈወሱ ሰፈሩ ሰው ሁሉ በሽተኛ መጣለት ለጳውሎስ፣ በሁሉም ለእጅ የጫነ ፈወሳቸው ይላል። ሐዋርያትም የተሰጣቸው ጸጋና አገልግሎት በሽተኛን እንዲፈውሱ ነው። እጅ የጫኑ በሽተኛ እንዲፈወስ እንጂ በሽተኛ አንድም ቦታ የተቀደሰበት አሟሟት የሞተበት ነገር አናይም በመጽሐፍ ቅዱስ። ለምሳሌ ያዕቆብ ምዕራፍ 5 ከቁጥር 14 ላይ ብናይ ከእናንተ የታመመ ማንም ቢኖር ይላል የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። በሽተኛ ሊጸለይለት ነው የሚገባው። እና ይሄ ምን አይነት ትምህርት ነው ትያለሽ? ይሄ እኮ ነው አሁን የሚያቃጥለን። ይሄ እኮ ነው ሰው ማወቅ አለበት። ገዳም ሄደው ገድሉን ይዘው መጠየቅ አለባቸው። ይሄ ርኩሰት ነው። ይሄ ነው እግዚአብሔርን አሳዝነናል። ኢትዮጵያ ምድሪቷ እግዚአብሔርን አሳዝናለች። የክርስቲያን ሀገር ተብላ እንደዚህ አይነት ትምህርቶችን ይዛ ቁጭ ብላለች። ስለዚህ ይሄ በትክክል ሰዎች ሊያውቁት ይገባል ነው ምለው። አዎ በትክክል ምልህ። መቼም እስከ ዛሬ ስናየው ክፍሉን እንደምንም አድርገው ከመንፈሳዊ ነገር ጋር ሊያጠጋጉ ሞክረዋል። አሁን እኮ ተወው መንፈሳዊውን ከስጋ ነገር ጋራም የማይመች ነገር እኮ አሁን እንዴት ነው ከክርስቶስ ኢየሱስ ጋር እኔ ሰማዕታት እንደሆንኩ አንተም ሰማዕት ትሆናለህ። ጌታ መጥቶ እኮ በተቅማጥ የሚሞተውን ህዝብህን ከሰማዕታት ጋር ቆጥራለሁ። ይሄ የመስቀሉን ስራ ዛሬም ለመርከስ አይደል እንዴ? ለዚህ እኮ ነው አሁን በሽተኞች በሙሉ እየተነሱ ወደዛ መሄድ። ታውቂያለሽ አይደል? ፈውስ እዛ እናገኛለን፣ ብንሞትም ገድሉ ላይ የተገባ ቃል ኪዳን አለ፣ እዛ እንድናለን ብሎ ህዝባችን እዛ ይሄዳል። በቃ በጣም የሚያሳዝን እኮ ነው። የሚያሳዝን ነው። በጣም የሚያሳዝን ነገር ነው። ለሰው ልጆች ደህንነት የመጣውን የክርስቶስን ስራ በበሽታና በደዌ በእርግማን ሰው ከመረገሙ የተነሳ የመጣን በሽታን እንደ መዳኛ አድርጎ ማስቀመጥ ይሄ ትልቅ ትልቅ አምላክን እንደ መስደብ ማለት ነው። በጣም ይሄ በኢየሱስ ክርስቶስ ላይ እንዴት ብዬ ልንገርሽ፣ እንዴት መሳለቅ እንደሆነና መቀለድ ማሾፍ እንደሆነ ሰው ሊያውቀው ይገባል። እውነት ነው። እውነት ሰው ገድሎ አለው ግን ገልጾ ሚስጥሩን አላነበረም። በጣም የሚያሳዝን ነው። በጣም ይህንን ይወቁልን ነው። አዎ አዎ። እሺ ግን አሁን ደግሞ የሚቀጥለው ምዕራፍ 61 ላይ ገጽ 203 እስከ 204 እንደዚህ ይላል። ጌታ ለተክለ ሃይማኖት በአጽምህ ቦታ የተቀበረ ዘወትርም በእርሷ ቦታ የሚኖር በሁለተኛይቱ ቀን በግልጽ ከአንተ ጋር ይለፍ ያለውን አልሰማችሁን? ምን አላቸው። ተክለ ሃይማኖት ክቡር ነው፣ ዘወትር መንፈስ ቅዱስ በመቃብሩ ላይ ይረባል ይላል። ዘወትር ሚገርም። መንፈስ ቅዱስ ስራው ሁሉ ያለው የት ነው ብለን ብናይ የተክለ ሃይማኖት መቃብር ላይ ነው። ለዚህ ነው አሁን የደብረ ሊባኖስ ገዳም በጣም በሀገራችን ክብር ያለው ቦታ ነው። ሰዎች እዛ ከዚህም በፊት ብለናል ለመቀበር ይሄዳሉ። ከመቀበራቸው በፊት ገንዘብ ያላቸው ቦታውን በዘመድ ይገዛሉ እና እዛ ቅበሩኝ ብሎ ይናዘዛሉ። ሚስጥሩ ምንድን ነው? መንፈስ ቅዱስ ያለበት ቦታ ነው። እዛ ጋር ደግሞ የተቀበረ ያው እንደሚድን ነው። የረገጠ ገድሉን ብለንም አይተናል። ገድሉን የረገጠ ቦታውን የረገጠ ደብሩን የረገጠ ሁሉ እንደሚጸድቅም ይናገራል። እስላም ሆነ ክርስቲያን የሚለውን አይተናል። አሁን አስቢ እንግዲህ አሁን መቃብር እንዴት እንዲህ ሊከብር ቻለ? መቃብር እንዴት እንደዚህ እንደ ክርስቶስ ቤዛ ሊሆን ቻለ ብለን ስንጠይቅ አንዳንድ የሚሰጠው መልስ ምንድን ነው? ታስታውሺ ከሆነ ኤልሳ እነዛ አደጋ ጣዮች የሞአብ አደጋ ጣዮች እየመጡ እስራኤልን ያስጨንቁ ነበር እነዛ ሶርያኖች አሉ እና እዛ ጋ ያለው ሚስጥር ምንድን ነው? እግዚአብሔር አምላክ በእስራኤል ላይ አዝኖ ነበር። በኢዮርባም መንገድ እየሄዱ ሲያስቸግሩ እስራኤል ላይ አዝኖ በነበረ ሰዓት አንድ ወቅት ላይ እግዚአብሔር ሊመለከታቸው ሊጎበኛቸው እንዳሰበ ነው። እነዛ እኮ ሰዎች እኮ እዛ ቦታ ላይ ጥለን የኤልሳ መቃብር አጠገብ ጥለ ነው ልጁ ይነሳል ብለው አስበው አይደለም፣ ሊቀብሩ እኮ ነው የሚሄዱት። ድንገተኛ እነዚህ አደጋ ጣዮች ግን በየአመቱ እየመጡ ያስጨንቋቸው ነበር እና እዛ ጋር ልክ ሲመጡባቸው ድንገት ነው የመጡባቸው፣ ጥለው ነው ያመለጡት። ሲያመልጡ እግዚአብሔር ታምር አድርጎ ኃይሉን ሊገልጥና ሊታደጋቸው ስለፈለገ ነው። ምክንያቱም ላንበብልሽ ቁጥር 23 ላይ ሁለተኛ ነገሥት ላይ ያለው ታሪክ ነው። ምዕራፍ 13
ቁጥር 23 ላይ እንዲህ ይላል እግዚአብሔር ራራላቸው ማራቸው ከአብርሃም ከይስሐቅ ከያዕቆብ ጋር ስላደረገው ቃል ኪዳን እነርሱን ተመለከተ ሊያጠፋቸው ማልወደደም ፈጽሞ ከፊቱ አልጣላቸው ይላል በዚህ ምክንያት ነው የኤልሳዕ አጥንት ሊያስነሳ ይቻለው አዎ እንጂ ቀጥታ የሄዱ ቅዱሳን አጥንት ጋር ሄደው ጥለው ሚነሳ ሰው ይላል አንዴ ነው የተከሰተው እግዚአብሔር በዚህ ታምር አድርጎ ሊታደግ ስለፈለገ ነው እና የኤልሳ ማጥንት እንደዚህ ስላደረገ የኛም ቅዱሳኖች እኮ እንደዚህ እግዚአብሔር ይሰራባቸዋል እኮ ምን አለበት እኮ አንተ ማን እንደዚህ በላለ ትባያለሽ ስለዚህ ሰው መጠየቅ አፍሮ ዝም ይላል ምክንያቱም ብዙ አመት ተለማምደነው ስለመጣን በቃ ሃይማኖት ሆነ እንዴት ብሎ ሰው ያስወጣውና ይሄ በፍጹም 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 ሊሆን የማይችል ነገር ነው እውነት ነው እውነት ነው ምልህ አሁን እኮ የእግዚአብሔር መንፈስ መገኛው ማደሪያው የተክለ ሃይማኖት ቀብር ነው ያለን ነው መቃብሩ ቦታ ጋ ነው ያለው ነው የሚለን ማለት ነው የእግዚአብሔር ቃል ደግሞ የሚለን ቆሮንቶስ አንደኛ ቆሮንቶስ ምዕራፍ 3 ላይ ማን ነው የእግዚአብሔር ቤተ መቅደስ የሚለው የእግዚአብሔር ቅዱስ መንፈስ ማደሪያ እንደሆናችሁ አታውቁም ራሳችን የሚለው እኛ ነን የእግዚአብሔር የሆነ የእግዚአብሔር መንፈስ እንዴት ሙት የሆነ መቃብር ላይ እንዴት ይኖራል ሰውስ እንዴት ያንን አድርጎ እዛ ላይ ደርሶ እዛ ተቀብሮ እንዴት ይድናል ካን አንዴ ኮሄደጋክ ማን የተናገረው ቃል ብራይዋን ላይ የሚናገረው ቃል ለሰው ልጅ መሞት አንዴ ነው የሚለው ከዛ በኋላ ፍርድ ነው በቃ ሰው አካሄዱን ከእግዚአብሔር ጋር አድርጎ ካልሄደ በስተቀር ልጁን ኢየሱስ ክርስቶስን እንደ አዳኙ አድርጎ ካልተቀበለ በስተቀር እንደ እግዚአብሔር ቃል ዮሐንስ ምዕራፍ 3 እንደሚለን ካልሆነ በስተቀር ከተቀበረስ በኋላ ነገር ካለቀ በኋላ ፍርድ እንጂ ድህነት የለም እኮ በጭራሽ በቃ ከዛ ወዲያ ፍርድ ነው ያለው ሰው ከሞተ በኋላ በስጋ እና እዛ ጋር ደርሶ ሰው እንደ ልቡ ሄዶ በገዛ መንገዱ ሄዶ እግዚአብሔርን ነገር እንቢ ብሎ ሄዶ ግን የተክለ ሃይማኖት መቃብር ያለበት ጋር ስለተቀበረ ይድናል ማለት ውሸት ከእውነት የራቀ ሰዎችን ወደ ሲኦል የሚነዳ ከእግዚአብሔር ቃል የተጻረረ የክፉ ሐሳብ እንደሆነ ነው የምናየው ይሄንን ጨረሰብን ህዝባችንን በጣም አጥሶኮ ነው ያለቀ በጣም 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 እሺ የሚቀጥለው ደግሞ ምዕራፍ 62 ገጽ 205 ላይ ምን ይላል ሰይፈ ርዕድ በተባለ በነዋየ ክርስቶስ መንግስት ደግሞ ከንጉሱ ሰራዊት አንዱ ወደ ወአሊ ገዳም ሄዶ ሁለቱንም መናኮስት አግኝቶ እጅ ነሳቸው ከወዴት ነህ አሉት ከሸዋውራጃ ነኝ ያውም ግራሪያ ትባላለች አላቸው ተክለ ሃይማኖት የሚሉትን ታውቃለህ አሉት አባቴ ነውና አዎ አውቃለሁ አላቸው ወደ መቃብሩስ ደርሰሃል አሉት አዎ ደርሻለሁ አላቸው እነዚያም መናኩስት ተነስተው ሰገዱለት የእግሮቹንና እጆቹን ትቢያ ይልሱ ጀመር ዳግመኛ በተክለ ሃይማኖት አጥንት ቁርባን ተቀበልክ አሉት አልተቀበልኩም አላቸው ለምን አልተቀበልክም በተክለ ሃይማኖት አጥንት ቦታ ቁርባን የተቀበለ ሁሉ ሲኦልን አያይም ሲል ከጌታ አንደበት ሰማን ብለን እውነቱን እንነግራለን እውስጣም የሚቀበል ለዘላለም አይጎዳም እኛም መንፈስ ቅዱስ በየሰዓቱ ይልቁንም በቁርባን ጊዜ እየወረደ በውስጣው መስዋዕትን ለሚያቀርቡት ማዓዛ ያለውን ሽቱ ሲቀባቸው ዘወትርና ያለን እንደ ብርሃን ደመና በላያ የረበበ ነው እንጂ ሌትና ቀን ከሷ መንፈስ ቅዱስ አይርቅም በሷ የተቀመጠ በደጇ የቆመ በውስጧ የተቀበረ ከረዴቷም የተጠጋ የተመሰገነ ነው ያለ ተክልየ ጸሎት ረድኤት ለሸዋ ሰዎች የመዳን ተስፋ የላቸው ማሉት ይገርም ነው በጣም ያሳዝናል እኮ ይገርም ነገር ነው አስቢብስቲ እንግዲህ እዚህ ውስጥ አሁን እንዶ ስንት ነገር እንናገር እንግዲህ ተክለ ሃይማኖት አይተናል ተቅማጣቸውም ሰው ያድናል በስማቸው ውሃ ጠጥተሽ ትንሽ ቁራሽ እንጀራ ብልተሽም ሰው ይድናል ተቀብሮም ሰው ይድናል አሁን ደግሞ እዚህ ጋር የሚለው ምንድን ነው ቦታው ላይ ሄደው ቁርባን ይወሰደ ማለት ነው ሄደው እሱም ቁርባን ከወሰድሽ እዛ ቦታ ሄደሽ ትድኛለሽ የረገጠን ቦታውን ይድናል እንዴት አይነት የእግዚአብሔርን የኢየሱስን ስራ የሚያቃልል ቤዛነቱን በቃ የሚጥል በጣም በጣም ያሳዝናል እኮ እስቲ አስቢ ሸዋ ሰው ደሞ እኮ የመዳን ተስፋ የለውም ነው ሸዋ እንግዲህ የሚያሳዝን ህዝብ ነው አሁን ከሸዋ ነኝ አባቴ እዛ አካባቢ ሰው ነው
እንግዲህ ምን ተዋለሽ? እኛም ሁሉ እዛ ውስጥ አለን ማለት ነው። ዋጋ የለንም፣ የመዳንም ተስፋ የለንም። የሚያሳዝን ነው በጣም። መነኮሳቱ ተነስተው ሰገዱለት እግሮቹ ላይ። እዛ ደርሰን መጣን ሲሉ ዘለው እግሮቹ ላይ ቦታው ስለተረገጠ ማለት ነው። የእግሮቹን ትቢያ ይልሱ ጀመር ይላል። ከዛ በተክለ ሃይማኖት እንዴ አልሰማህም እንዴ? በተክለ ሃይማኖት አጥንት ቦታ ቁርባን የተቀበለ ሁሉ ሲኦልን ፈጽሞ አያይም ሲል ከጌታ አንደበት ሰማን። ጌታ እኮ ነው ያለው መጥቶ። የሚገርም ሰምተናል ከጌታ አንደበት ብለው መነኮሳቱ ለነዛ ሲመሰክሩላቸው እናያለን። እንግዲህ ምን ትይዋለሽ? መጨረሻውን ደግሞ ሲዘጋው ምን አለ? ያለ ተክልዬ ጸሎተ ረድኤት ለሸዋ ሰዎች የመዳን ተስፋ የላቸው። ያሳዝናል። ይሄ ሸዋ ህዝብ መቼም ምን ያህል እንደተበደለ ማወቅ አለበት። ለምን ምድር ላይ ከርስ ለምን ምድራችን ላይ ይመጣል? ኢዮርባብ ታስታውሻለሽ? እስራኤል ላይ ያመጣው ከርስ ነው። እስራኤል ለብዙ ስቃይ ደረሰችው። እና ይሄ በትክክል ሰው ሊያውቀው ይገባል። በገዛ ደግሞ የዋጃትን የእግዚአብሔር ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለመሽ አሁን ለመንጋው ያለመራራት እኮ ነው። እነዚህ ኃላፊነት ላይ ያሉ መሪዎች ያውቁታል፣ ግዕዙን ያውቁታል። ይህን ህዝብ በቃ አለቀ አላለቀ ምን ቸገራቸው? እነሱ የተለማመዱት ነገር አለ፣ የሚያገኙት ቁራሽ አለ። እና ካለመራራታቸው የተነሳ እንዲህ ሲሆኑ ህዝቡ ደግሞ ነቅቶ መጠየቅ አለበት። መጠየቅ እኮ ኃጢአት ይመስለዋል ሰው። በጣም ያሳዝናል። ቤተክርስቲያን እንግዲህ በታሪክም ስናይ ሐዋርያቶች እያሉ እንኳን ስህተት ነበረባቸው ቤተክርስቲያኖች። ስህተት መኖር እኮ ችግር የለው። ስህተቱን ግን የሚያርሙ ደግሞ መምህራን መሆን ምዕመናን ሊኖሩ ይገባል። እነ ጳውሎስ እኮ ገላትያን ስታዩ እኮ በቃ በጣም ነበር የሚያስጠነቅቀው ስህተት ስለሚገባ። ለአንዲት ሰዓት እንኳን አለ ስለ ወንጌል እውነት ለቀን አንገዛም። አንቺም ባለፈው ብለሽናል። ምንድን ያል ገላትያ 1:7-10 ስናነብ ምን አላችሁ? ከሰበክንላችሁ ከዚህ ወንጌል ውጭ የተለየ የሚሰብክ ቢኖር የተረገመ ይሁን። እኛ አሁን ይህንን የሰበከ መርገም እንችላለን በተሰጠን የልጅነት ስልጣን። እኔ በእውነት ነው የምልሽ፣ ሁሌ ነው የምረግመው ይህንን መንፈስ፣ ይህንን አስተምሮ። ትውልድን ምን ያህል እንደገደለ፣ ትውልድ ምን ያህል እንዳጠፋ፣ አሁንም እየጠፋ ነው ህዝባችን። እና እባካችሁ ንቁ፣ ንቁ ነው የምለው። በቃ ምን ልበል እንግዲህ ከዚህ በላይ። እውነት ነው፣ እውነት ነው። አሁንም ሰዎች እኮ በቃ ወደ ክርስቶስ መጥተው ወደ እውነተኛው እውነት፣ ህይወት፣ መንገድ እኔ ነኝ ካለው ከክርስቶስ አይናቸውን ዞር እንዲያደርጉ ነው እኮ የሚያደርግ ያለው ይሄ ነገር። በጣም እንጂ ሲጀመር ቁርባን ባለፈው መጀመሪያ ላይ ተነጋግረናል። ክርስቶስ ሳምራ ማይተናል አይተናል። የቁርባን ትርጉሙ ራሱ በቃ ዮሐንስ ወንጌል ምዕራፍ 11 ላይ ያብራራዋል ምን እንደሆነ። በቃ የጌታን የኢየሱስን ክርስቶስን ትንሳኤውንና ሞቱን እኮ በቃ የምናሳይበት መንገድ ነው እንጂ እሱም እኮ የደህንነት መንገድ አይደለም። አይደለም። በዛ ላይ ሄዶ መቃብር ላይ እሳቸው መቃብር ላይ ይሄ መደረጉ የደህንነት መንገድ ሆነ ማለት እኮ ነው። ያለው እውነት አንድ ነው፣ ያለው ህይወት አንድ ነው፣ ያለው መንገድ አንድ ነው። እሱም የእግዚአብሔር ልጅ የሆነው ጌታ ኢየሱስ ክርስቶስ ነው። አሁንም ሰዎች ከመዳን እውነትን ከማወቅ እግዚአብሔርን ከመበደል ውጪ ወደ እውነቱ እንዲመለሱ ዛሬም ይወገዝ እያለን ያለ ነው። እንደነኚህ አይነት የተሳሳቱ ፈጽሞ ከእውነት የራቁ ከእግዚአብሔር ቃል የላቁ ሰዎችን አይምሮ የሚያጨልም የሰዎችን ተስፋ የሚያጨልም ትምህርት ስለሆነ አሁንም ይወገዝ የምንለው ይሄንን ነው። በቃ መወገዝ አለበት። ምክንያቱም አንቺ እኮ ይሄ የተቀደሰውን የእግዚአብሔርን ክብር ያንን የተቀደሰውን እንደሚያክፋፋ አይደል የሚለው እንዲያውም ቆይ ላንብበው። የእግዚአብሔርን ልጅ የረገጠ ይላል ያንንም የተቀደሰውን የኪዳኑን ደም እንደ እርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ልቅ የሚገባ ቅጣት የሚገባው ይመስላችኋል? ዕብራውያን 10:28-29 ይሄ አስቢ ያንን የተቀደሰውን የረገጠ የሚብስ ቅጣት። በዚህ ቅጣት ውስጥ ያወቀም ያላወቀም አይቀርለትም። መሪዎች ብቻ አይደሉም። ተመሪም ነቅቶ የእግዚአብሔርን ቃል ማንበብ ካልቻለና ካልነቃ ከቅጣቱ አያመልጥም። እግዚአብሔር ከህጉ
ካስቀመጠው ፕሪንሲፕል ዞር አይልም። ልጁ መጥቶ እንደሚያድነን መጀመሪያ ኦሪዘ ፍጥረት ምዕራፍ 3 ላይ እኮ በነዛ ኃጢያት ምክንያት ከሴቷም ይወለደው እንደሚያድነው ተናግሮ እኮ ዋጋ ከፈለ እግዚአብሔር ራሱ ወርዶ ተሰቀለ። አሁን ይሄን ያህል ዋጋ ከከፈለልን በኋላ ይሄንን የተቀደሰ ደም ካክፋፋ ነውና ከረገጥ ነው ዋጋ ደግሞ እንደገና ይባሰ ነው የሚሆነው። ስለዚህ ይሄን ነው እየጠቆምናችሁ ያለ ወደ እሳት ከመጣለው ወገኖቻችን ተናግረን ይጥሉን ወነቱን ተናግረን ይንቁ ሚነቋሉ ብዙ ሰዎች እየነቁ ነው። እውነት ይሄ ነው አልክታችን። እውነት እሺ። እንደገና ደግሞ ምዕራፍ 64 ገጽ 212 ላይ እንደዚህ ይላል፣ አባታችን ሊሞት ሲል እንዲህ ብሎ ጌታን ለመነው፣ ጌታዬ ነፍሴ ከስጋዬ ስትለይ ወይም በተለየች ጊዜ ሚካኤልን ከኔ እንዳይለይ እዘዘው አለው። መልአከ ሞት ወደ እኔ ቀርቦ ነፍሴን እንዳያስደነግጣት፣ እባቡን በመንገዴ እንዳይቆም፣ የእሳቱን ባህር እንዳያስጨንቀኝ፣ የገሃነም መልአክ አብደል መኮስ እንዲያገኘኝ በክንፎቹ ይሸከመኝ ዘንድ በተሻገርኩ ጊዜ ባልደረባዬ የሚሆን ሚካኤልን ላከው። ሌላው ልጆቼ በዓለም ሁሉ ስምህ በተጠራበት የኔ የባሪያ የኃጢአተኛው የባሪያ ስም በተጠራበት መታሰቢያዬን የሚያደርጉትን አስባቸው። እንደ ባህር አሸዋ እንደ ሰማይ ኮከብ ልጆችህን አበዛቸዋለሁ ስላልከኝ ስጋዬ የሚቀበርበት ቦታ አይበቃቸውምና ከመቃብሬ መንፈስ ቅዱስ አይለይ፣ እስከ ዘላለም በአጥንቴ ላይ ድንቅ ተአምራትህ ይታይ። ጌታም መለሰለት፣ በእውነት ወዳጄ ተክለ ሃይማኖት ሆይ ሁሉ እንዳልከው ይሁንልህ አለው። አቤት በጣም የሚገርም እኮ ነው። ተክለ ሃይማኖት አሁን እንግዲህ ባነበብሽው ክፍል መዳናቸውን ራሱ አያውቁም። ሊሞቱ ሲሉ አጥርጥር ናቸው አያውቁም። እና ሊሞት ሲል አባታችን ሚካኤል ከኔ እንዳይለይ፣ ምክንያቱም የጨለማው መልአክ የብርሃኑ መልአክ አሉ አይደለ? ቅዱሳንን ይዞ እንደሚሄዱ ይታወቃል። እና የጨለማው መልአክ መጥቶ እንዳይወስዳት ነፍሴን ሚካኤል እንዳይለየኝ ለጌታ አዘዙት ደግሞ እኮ ብለው አዘዘው። መልአከ ሞት ወደ እኔ ቀርቦ ነፍሴን እንዳያስደነግጣት፣ እባቡን በመንገዴ እንዳይቆም፣ የእሳቱ ባህር እንዳያስጨንቀኝ፣ የገሃነም መልአክ አብደል ማኮስ እንዳያገኘኝ እዘዘው ጌታ ሆይ ብለው አሉት። እና አንድ ሰው መዳኑን እንግዲህ የሚያውቀው አንድ ክርስቲያን በሕይወት እያለ እንደሆነ ከዚህም በፊት አብራርተናል። መዳን ይችላል፣ መዳኑን ማወቅ ይችላል በጌታ በኢየሱስ የሆነ ሰው። እና እሳቸው ገና አያውቁም። ሐዋርያ ናቸው የተባሉት አባታችን ዛሬ በስማቸው ሁሉ ያነበብነው እንደሚደረግላቸው ያለ ነገር ተረስቶ እሳቸው ደግሞ ገና አያውቁም። ጌታን በቃ ፈራሁኝ፣ ያጨለማውን ትመቶ እንዳይወስደኝ ሚካኤል ከኔ ጋር ይሁን እባክህ። ሚካኤል እንግዲህ እዛ ጋር ተደባድቦ ነው የሚያስጥለን ማለት ነው። የክርስቶስ ማዳን ቀርቶ በቃ ገና እዛ ሄዶ ሚካኤል ነው ወደዛ እንዳንገባ ወደ እሳት አድርጎ የሚወስደን። እና ይሄ በፍጹም ከመጽሐፍ ቅዱስ ሀሳብ ጋር የሚጣላ ነው። ምክንያቱም ኢየሱስ ክርስቶስ ከዚህ በፊት አንብበነዋል ይህን ክፍል፣ በጎቼ ድምፄን ይሰማሉ አለ፣ እኔም አውቃቸዋለሁ ይከተሉኝማል፣ እኔም የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄ ማንም አይወስዳቸውም። ከኢየሱስ እጅ መወሰድ አይቻልም። ሰይጣን መጥቶ እንዲህ ሊቀማን ሲል ሚካኤል መጥቶ የሚያስጥለን ጉዳይ የለም። በቃ በኢየሱስ የሆንን ልጆቹ የሆንን ማንም አጠገባችን ሊደርስም አይችልም። ጠላት ወደ ሲኦል ሊወስደን አይችልም። እና ይህንን ዮሐንስ ወንጌል ምዕራፍ 10 ከቁጥር 27 እስከ 28 ከዚህም በፊት አንብበነዋል። ሌላው ዮሐንስ ወንጌል ምዕራፍ 3 ዋናው ክፍል ቁጥር 16 እና 18 በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። እሳቸው በልጁ አላመኑም ማለት እኮ ነው። ስለዚህ ባካችሁ ወገኖቻችን ንቁ፣ ንቁ። ይሄ የመናፍስት ትምህርት ነው፣ የአጋንንት ትምህርት ነው። በምድራችን ላይ ብዙ ዓመት ሰውን ያሳተ የኢዮርባአብ ትምህርት ነው። እንግዲህ ይህን የመሰለ መልእክት እየተውንላቸው ነው። እሺ፣ አሁን እንግዲህ ያው ወደ ማጠቃለያው እየሄድን ነው ያለ ነው። ጨርሰዋለን ዛሬ ብያስ። እንግዲህ ሌላው እዛው 212 ምዕራፍ እዛው ምዕራፍ 64 ላይ ገጽ 212 እስከ 13 እንደዚህ ይላል፣ ሳንጠራጠር በቃል ኪዳኑ አምነን
መጠጊያችን እሱን የኃጢያታችንን በዛ መቃብሩን የሰጠንን እግዚአብሔርን ያመሰገነን በአለም ሁሉ በከበረ በዚሁ ባባታችን በተክልየ ጸሎት የሥጋው ፍልሰት በሆነ ጊዜ ዛሬ በዚች ቀን የተሰበሰቡት ሁላችንም ጻፊውንና አጻፊውን በእውነት ለዘላለም ይቅር ይበለን። አዎ ይቅር ይበላቸው። ይቅር ይበለን ነው የሚባለው ይሄ በትልቁ። ዋው ከኃጢያት የሚያነጻን መማጸኛ የሚሆነን ይሄን ያባታችን የተክላይማኑ መቃብር ሰጠ። በጣም ያሳዝናል። ከኃጢያት የሚያነጻን መቃብሩ ማለት መማጸኛ የሚሆነ ያባታችን የተክላይማኑትን መቃብር ሰጠ። ይሄ ምን አይነት ድፍረት እንደሆነ አስቢው። እንግዲህ በጣም ትልቅ መቃብሩ ልክ የዚህ ባናወራ ይሻላል። እንኳን ለሰዎች ገድሉን ብቻ አነበብንላቸው እንጂ ከዚህ በታች ያለውን ዝም ብለን ገድሉን አንበብላቸው። ምክንያቱም አልነው እግዚአብሔርን ቃል አያይዘን መቃብር እንግዲህ አይጣት መማጸኛ ሆኗል ማለት ነው። በጣም ይገርም እኮ ነው በእውነት። መቼም ወገኖቻችን እግዚአብሔር አንድያ ልጁ አሳልፎ እስኪሰጥ ዓለሙን እንዲወዷል አለ እንጂ በእውነት የተሰጠን የተክለ ሃይማኖት መቃብር ነውን? በደልን ኃጢያትን ሊያስወግድ የበደላችን በዛነት የተከፈለው በተክለ ሃይማኖት መቃብር ነውን? እግዚአብሔር በእውነት ሰዎችን ወደ መቃብር ይመራልን? እንግዲህ ባካችሁ እግዚአብሔርንም ቃል እንድታነቡ እንጠይቃችኋለን። ዛሬ እናበረታታለን ሁላችሁንም። እንደው አጠራ አርገ የሚቀጥሉትንም ደግሞ እናንብብና እስቲ እናንብብላችሁ። ደስም እንኳን አንድ አይነት ነው ተዙዬ። ስለ ተክልያጥንት ይላል እዛው ምዕራፍ 62 ገጽ 205 ላይ አንድ አይነት ነው። ስለ ተክልያጥንት ቦታ ገናናነት ክብር ብዙ ምስክሮች ነበሩን። ነገር ግን በሁለትና በሶስት ምስክር ነገር ሁሉ ይቆማል። ለሰማዮች ነገር እንዳይበዛ ብለን ተው ነው እንጂ። ከላይ ደግሞ አለፍኩት መሰለኝ 2:15 ላይ ምላ ሳንጠራጠር በቃል ኪዳኑ አምነን መጠጊያችን እሱን የኃጢያታችንን በዛ መቃብሩን ይሰጠናል። አይሽ መቃብር እንደገና በዛ ሲባል ደግሞ እዚህ ጋር እግዚአብሔርን ያመሰግን በአለም ሁሉ በከበረ በዚሁ አባታችን በተክለሃይማኖት ጸሎት የሥጋው ፍልሰት በሆነ ጊዜ ዛሬ በዚህ ቀን የተሰበሰብንላችሁን ጻፊውንና አጻፊውን በእውነት ለዘላለም ይቅር ይበለን። ከዛ ደግሞ ጨርሻ ላይ ገጽ 219 ላይ በገድሉ ደም ይዋጀንን ይቅር የሚያሰኝን ኃጢያታችንን የሚያቃልልን ይህን አባታችንን ለሰጠን ለአብ ለወልድ ለመንፈስ ቅዱስ ምስጋና እናቅርብ። አብና መስግነው ወልድና አክብረው መንፈስ ቅዱስ እናመስግነው። እሺ እንዴት እንደሚያታልል አብ ወልድ መንፈስ ቅዱስ ብሎ ከጠራ የኛ ሰው ምን ይመስላል መሰለሽ? ቅዱስ መጽሐፍ ከለኛ አዎ ይሄው እግዚአብሔርን ይጠራል እኮ በጎል አርጎ በቀይ ነው እንዴ። ከዚህም ቀደም ብለናል አብ ገለጠልን አለ ወልድ ልብ አስደረገ መንፈስ ቅዱስ ተረጎመልን ሚል ነው መጽሐፉ። በቃ ይሄው እግዚአብሔርን እኮ ይጠራል ይሉሻ መርዝ ቀላቅሎ ነው ግን እየሰጠ ያለው ይገርማል። በስሜ እኮ ያለው ለዚህ ነው መጽሐፍ ቅዱስ በስሙ ነው የሚመጣው። ጠላት እኮ እኔ እንትን ነኝ ብሎ አይመጣም። በእግዚአብሔር ስም አስተካክሎ ነው ስተትን የሚያስገባው። ኢዮርባ ብለናል ከዚህ በፊት እኮ እዚህ ጋር ይሄው እግዚአብሔር አባቶቻችን ያወጣው ከግብጽ ስገዱለት ይሄው ተናግሮ ይነው ብሎ በቤቴልና በዳን ሰራ መሰውያን ኦ እነቱን ነው ንጉስ ነው ትልቅ ሰው ነው እንመነው አሉና መስገድ ጀመሩ አሳታቸው ይላል። እና ወገኖቻችን ንቁ እውነት ነው። እንግዲህ ተመልካቾቻችን የገድል ተክለ ሃይማኖትን መጽሐፍ የገድሉን አይተናል። እንግዲህ ባጭሩ መቼም ትንሽም ቢሆን ባልጭሩ ባገኘነው ነገር ያለውን ነገር አካፍለናችኋል። እናንተም ተጠቃሚዎች ትሆናላችሁ፣ በአብዛኛዎቻችሁ ተጠቃሚዎች ትሆናላችሁ ብለን እናስባለን። እንደገና ልናሳስብ እንወዳለን። ጉዳያችን ውግዘታችን ቤተክርስቲያንን ሳይሆን በቤተክርስቲያን ውስጥ ግን ያለውን ይሄንን ትምህርት ተብሎ የእግዚአብሔር ቃል ተብሎ መንፈሳዊ መጽሐፍ ተብሎ የተቆጠረውን ገድላትን እያየን እየገለጥን ትክክል እንዳይሆኑ እያሳየን እንጂ ሌላ እንዳልሆን እንድትረዱልን በእግዚአብሔር ትህትና እንጠይቃችኋለን። እንግዲህ የሚቀጥለውንም ጊዜ እንግዲህ ሌላ ገድል ነው ደግሞ ይዘን እንቀርበው። እግዚአብሔር እንደረዳን ተዙዬ በእንግዲህ ተክለ ሃይማኖት ገድል ዛሬ ጨርሰናል። ከዚህ በላይ መሄድ አንችልም። እንግዲህ አርሴማን ለተመልካቾች ቀንጨብ አድርገን አስተላልፈናል ባለፈው። እና እንግዲህ አርሴማም እንደዚሁ ተመሳሳይ
ብዙ ሚስጥሮች ብዙ ሰዎች አርሴማ ገድል አርሴማ ደብር ይያሉ ይዳሉ ኢትዮጵያ ውስጥ የታወቀችና ናሷንም እንግዲህ እግዚአብሔር እንደረዳን በሚቀጥለው የሚሆነው እሷ ነው ማለት ነው። ከዛ በማስቀጠል ደግሞ ዋናውንና አገራችን ላይ ትልቅ ስራ እየሰራ ያለው በማርያም ስም የሚሰራው የታምረ ማርያምን መጽሐፍ ደግሞ ከዛ በማስቀጠል እንደምናቀርብ እንወዳለን። እግዚአብሔር አምላክ እንግዲህ ለዚች ጊዜ ስላበቃን እናመሰግናለን። ሁላችሁም ስለሰማችሁን እናመሰግናለን። እየደወላችሁ የምታበረታቱን ሰዎች ሁሉ እግዚአብሔር አምላክ እናንተንም ባላችሁበት ሁሉ ይርዳችሁ። ስለሁሉ ነገር አመስግነናል። ተባረኩልን። አሜን። ሰላም ሁኑ። ሰላም። ገድላትና ድርሳናት በእግዚአብሔር ቃል ሲመዘኑ የተሰኘው ፕሮግራም ነው። ይህን ፕሮግራም ዘወትር ማክሰኞ በተመሳሳይ ሰዓት ይዘንላችሁ እንቀርባለን። ሁሉን መርምሩ መልካሙንም ያዙ ተብሎ በመጽሐፍ ቅዱስ ላይ እንደተጻፈ በዚህ ፕሮግራም ድርሳናትንና ገድላትን በእግዚአብሔር ቃል እንመረምራለን እንፈትሻለን። እነቱንም ለማያስ ውሳኔውን ለእናንተ ለተመልካቾቻችን እንተዋለን።